እንዴት አገኘው የዛሬውን የፓናል ውይይት? የዛሬው ፓናል ውይይት በጣም ደስ የሚል ነበር። ክብርት አና ጎመዝ ነበሩ፣ የስዊድን ኤምፒ እንዲሁ አና ማርያም ነበሩ። በጣም ደስ የሚል በኢትዮጵያ ጉዳይ ላይ ያለውን የሰባዊ መብት ጥሰት፣ ያለውን የፖለቲካ ችግር፣ ያለውን የዲሞክራሲ እጦት በደንብ ያብራራ እና መፍትሄ ማፈላለግ አለብን በሚል ጉዳይ ላይ የተደረገው ውይይት ነው እና በጣም ኢምፖርታንት ነው፣ በጣም ተስፋ የሚሰጥ ነው። በተለይ በፖለቲካ ጉዳይ የታሰሩ በተለይ በጋዜጠኞች ኢንፋሲስ ተሰጥቶ ተነስተዋል። እነ እስክንድር ነጋ፣ እነ ሪዮት አለሙ፣ እነ ውብሸት ታዬ፣ እነ ናትናኤል መኮንን፣ እነ አንዷለም አራጌ የነሱ ጉዳይ በከፍተኛ ደረጃ ተደጋግሞ ተነስተዋል። ይሄ ጉዳይ መልስ ማግኘት አለበት ብሎ የአውሮፓ ፓርላማም እንደሚያምን እዚህ ጋር ላቋርጥህና፣ ኤፍሬም ከዚህ ከዛሬው ስብሰባ ምን የተገኘ ነገር አለ ትላለህ? እኔ ተስፋ የማደርገውና በዚህ ጉዳይ ላይ ይኖራል ብለን የምንጠብቀው በተለይ የነ እስክንድር ነጋ፣ የነ ሪዮት አለሙ፣ የነ ናትናኤል መኮንን፣ የነ አንዷለም፣ የነ ውብሸት ችግር ተደጋግሞ ተነስተዋል እና የነሱ ችግር መፈታት አለበት፣ ከስር መፈታት አለባቸው፣ ነጻነታቸውን ማግኘት አለባቸው የሚለው ጉዳይ ተደጋግሞ ተነስተዋል። ያ በጣም ጥሩ ነገር ነው ብዬ ነው የማስበው። ተስፋ ሰጪ ነው ብለህ ታስባለህ? በጣም ተስፋ ሰጪ ነው ብዬ አስባለሁ። ምክንያቱም ትናንትና ለማርቲን እንደዚሁ ፕሮሞት ሲደረግ ያለ የታሰሩበት አጀንዳ ተነስቶ እንዲፈቱ ግፊት ሲደረግ ነበር ከአውሮፓ ፓርላማ። ይሄ ነገር ዛሬም ውጤት እንደሚያፈራና እነ እስክንድር ነገ እዚህ ቆመው ያላቸውን ኤክስፒሪየንስ እና የገጠማቸውን ኦፕረሲቭ የሆነ ኢንቫይሮንመንት ዊትነስ እንደሚያደርጉ ተስፋ እናደርጋለን። አመሰግናለሁ። ተመልሼ እመጣለሁ። ኤፍሬም ኤልቤቴል፣ አንቺስ እንዴት ነው? ከዚህ ስብሰባ ምን ያገኘሽው ነገር አለ? ከዚህ ስብሰባ ያገኘሁት ነገር የኢትዮጵያ ጉዳይ ለኢሮፒያን ዩኒየን ጆሮ እያገኘ እንደሆነ እና በቅርቡም መፍትሄ ያለው ነገር እንደምናይ፣ ታሰሩ ጋዜጠኞች እና ኦፖዚሽን ሊደርስ በዚሁ እንትን ላይ አሁን ሲነሳ ሰምተሻል እና ይሄ ነገር ዳር ይደርሳል ብለሽ ታስቢያለሽ? አዎ፣ በጣም ዳር ይደርሳል ብዬ አስባለሁኝ። ምክንያቱም ሀይሊ ፖዚሽን ያላቸው ሰዎች ናቸው ስለኛ ኮንሰርን ዶ ነው እየተናገሩ ያሉት እና ተሰሚነት የሚያገኙ ይመስለኛል። አመሰግናለሁ ኤልቤቴል።